ሰላም ቅዱሳኖች እግዚአብሔር ቤተሰቦች በእያላችሁበት የጌታ ሰላምና ጸጋ ይብዛላችሁ ዛሬ እንግዲህ እንደተለመደው አዲስ የምስራች ዜና ይዘን እየመጣ ነው ታላቅ ኮንፈረንስ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ካኑኢንቲንግ ቲቪ ቻናል ጋር በመተባበር ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል በዚህ ኮንፈረንስ ላይ ደግሞ እግዚአብሔር ተለልቅ ነገሮችን ያደርጋል መልካም እጆቹን ይገልጣል በዚህ ፕሮግራም ላይ ደግሞ ማለት ነው መታችሁ ከኛ ጋር ጌታን ከፍ እንድታደርጉ በእያላችሁበት ከተሞች ላይ በአዲስ አበባ ዙሪያ ላይ ከተለያየ አቅጣጫ ላይ መታችሁ አዲስ አበባ መዳረሻችሁን ለምታደርጉ ቅዱሳኖች በተለያየ ምክንያት የትራንስፖርት አገልግሎት እንቸገራለን አከባቢውን ይጣፋብናል ቦታውን አናቀውም ብላችሁ ለምትቸገሩ እህት ወንድሞች ከዚህ በፊት መተው እንደተገለገሉት እህትና ወንድሞቻችሁ ለእናንተም ደግሞ በዚህ ፕሮግራም ላይ ተዘጋጅቷል ይህ ፕሮግራም ይህ የነጻ ትራንስፖርት አገልግሎት በሳሪሳቦ አከባቢ ላይ የርሻ መሳሪያዎች ኮርፖሬሽን ፍል ለፊት ላይ በሚገኘው የቤተክርስቲያኒቷ ስፍራ ላይ ነጻ ትራንስፖርት አገልግሎት በዛ ቦታ ላይ ተዘጋጅቶ ይጠብቃችኋል የትራንስፖርት ሰዓትና ጊዜውን እኔ እንደሚመለከተው አሳውቃችኋለሁ አርብ ህዳር 10 ማለዳ 12 ሰዓት ላይ ቅዳሜ ህዳር 11 ማለዳ 12 ሰዓት ላይ በዛው በቤተክርስቲያኒቷ ቦታ ላይ ነጻው ትራንስፖርት አገልግሎት ከአገልግሎት ጋር ተዘጋጅቶ ይጠብቃችኋል ከዛው ቦታ ላይ ስፍራ ላይ አምጥተዋችሁ እዚህ ቢሾፍቱ በሚገኘው ፕሮግራም ላይ ተካፍላችሁ እዛው ቦታ ላይ እናንተን ይመለሳችኋል ቤተክርስቲያን ይሄንን ነገር ያዘጋጀችው ከያተለያየ አከባቢ ላይ መጥተው ለሚቸገሩ አከባቢውን ለማያውቁት ሰዎች እና ደግሞ እንደገና ደግሞ እንቸገራለን አከባቢው ይጠፋብናል ለሚሉ ቅዱሳኖች የተዘጋጀ ነው ይሄንን ነገር መጣችሁ እንድትጠቀሙ በጌታ ፈቃድ እንጠይቃለን ከተለያየ አቅጣጫ ላይ ከተለያየ አዲስ አበባ አቅጣጫ ላይ የምትመጡ መኪኖች ተዘጋጅተው ከአገልግሎት ጋር መኪኖች እናንተን የሚያስተናግዱ አገልግሎቶች በዛ ቦታ ላይ አሉ መኪኖች ተዘጋጅተዋል ባነር አድርገው ይቆማሉ 12 ሰዓት ላይ በዛ ቦታ ላይ ትራንስፖርት መኪኖች ተዘጋጅተው ይጠብቋቸዋል እንዲሁም ደግሞ ከአዳማ አከባቢ ላይ መዳረሻችሁን አዳማ ለምታደርጉ አዳማ የትራንስፖርት አገልግሎት ወደ ቢሾፍቱ ለመምጣት ትራንስፖርት የምትጠቀሙ ቅዱሳኖች በዛ ቦታ ላይ አኑኢንቲንግ ቲቪ ቻናል የሚል ባነር የለጠፉ መኪኖች ፍራንኮ ሆቴል ጋር ከዚህ በፊት እንደተደረገው ፍራንኮ ሆቴል ጋር በዛ ቦታ ላይ ስፍራ ላይ ተዘጋጅተው ከአገልግሎት ጋር ይጠብቋቸዋል ህዳር 10 ማለዳ አርብ 12 ሰዓት ላይ ህዳር 11 ቅዳሜ ማለዳ 12 ሰዓት ላይ ህዳር 12 እሁድ ማለዳ 12 ሰዓት ላይ እስከዚህ ቀደም እንደነበረው ፍራንኮ ሆቴል ጋር በዛ ስፍራ ላይ መጣችሁ ይሄንን የነጻ ትራንስፖርት አገልግሎት እንድትጠቀሙ በጌታ ፈቃድ እንጋብዛለን በዛ ቦታ ላይ መጣችሁ ይሄንን አገልግሎት እንድትጠቀሙ ቤተክርስቲያን የነጻ ትራንስፖርት አገልግሎት አዘጋጅታለች በዛ ቦታ ላይ መጣችሁ እንድትገለገሉ የነጻ ትራንስፖርቶች የተዘጋጁት መኪና እናንተን ወደዚህ ያመጣሉ ፕሮግራሙ ባለቀ ሰዓት ላይ ደግሞ ማለት ነው ወደ መጣችሁበት ስፍራዎች ላይ እናንተን ለመመለስ ተዘጋጅተዋል ቦታውን ማስተዋቂያውን በትክክል ላይታችሁ በዛ ቦታ ላይ እንድትገኙ በጌታ ፍቅር እንጋብዛችኋለን ጌታ ይባርካችሁ